ዛሬ እንግዲህ በልዩ ፕሮግራማችን እኚህን ቀይ ሻሽ ያሰሩ እናት ልናስቆኛችሁ ወደናል። እዚህ ምስሉ ላይ እንደምትመለከቱት ተክላይ ሚስተር ዶክተር አብይን በዚህ መልኩ ጉንበስ ብለው የዛሬ 6 ሳምንት አካባቢ ሰላም ሲሉት ይታያሉ። ስማቸው ወይዘሮ ባዩሽ ይባላል። አዋሪ አካባቢ ነው ያሉት። በጣም በሚያሳዝን ሁኔታ ደግሞ የወለዱት ልጅ የለም ማን ናቸው። ስለዚህ እዚህ ምስሉ ላይ እንደምትመለከቱት እንግዲህ እሳቸውም እንዳሉት ቤት የሚሰራላቸው ቤታቸው እቺ ቆርቆሮ ቤታቸው ስታዘንብ ወጥቶ እንኳን የሚጠግንላቸው ልጅ እንዳላፈሩና ፈጣሪ ልጅ እንዳልሰጣቸው ተናግሯል። ልጅ የለኝም የወንድ ልጅ አብይ ደረሰልኝ። ዛሬ በተለየ መልኩ ወይዘሮ ባዩሽን ማንሳት የፈለኩበት ዋነኛው ምክንያት ትላንትና አንድ መረጃ አጋርተናችሁ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ8 አባውራዎች ማውራዎች ይሄንን የመሰለ ቤት ሰርተው አስረክበዋል። ትላንትና የብዙ ኢትዮጵያውያን ገጽታ ነው ይሄ። በተለይ አዲስ አበባ ውስጥ ህብረተሰባችን በዚህ መልኩ ነው እየኖረ የሚገኘው። እንግዲህ እንደዚህ አይነት ሰፈሮች ስታቁ ስትኖሩባቸው ነው ፔኑ የሚሰማችሁ። እና ጠቅላይ ሚኒስትሩ ምናልባት ለኔ ካደረጉት መልካም ነገሮች ውስጥ ለኔ ግንባር ቀደም ከመላችሁ ውስጥ ነው ይሄ። ለምን ብትሉኝ በዚህ ፍጥነት እነዚህ ሰዎች እነዚህ አቅም የሌላቸው እናትና አባቶች ይህን የመሰለ ቤት አግኝተው በዚህ መልኩ ባላሰብ ነው መልኩ እንዲህወታቸው ተቀይሩ ማየት ከምንም በላይ ያስደስታል። ጠቅላይ ሚኒስትሩን በተለያዩ ነገሮች ልንሞግታቸው ልንነቅፋቸው እንችላለን። ነገር ግን እንደዚህ መልካም ነገር በማድረግ ከየትኛውም ከዚህ በፊት ከነበሩ መሪዎቻችን በተሻለ መልኩ ይገኛሉ። ለእናት ያላቸውን ፍቅር ፍጹም የተለየ ነው። ያው እንደሚታወቀው ለእናታቸው ያላቸው ፍቅር ከፍተኛ ነው። እንግዲህ ወይዘሮ ባዩሽን የሚመስሉ የእሳቸው ጎረቤቶችም ይህንን እድል አግኝተዋል። ቪዲዮ ላይ እንግዲህ ወደ መሃል ማለት ነው እነዚህ እናቶች ጠቅላይ ሚኒስትር ዶክተር አብይን በዚህ መልኩ ሲመርቁት ነበረ። ጤና ነው ዋናው፣ ጤናህን ይስጥህ ከሰው በላይ ያውልህ፣ ጤናህን ይስጥልኝ፣ ጤናህን ይስጥልኝ እናቴ። እንግዲህ ይህ ምርቃት እቺ ተቆርጣ በቲክቶክ በፌስቡክ እንደዚሁም በትዊተር ላይ በጣም በሰፊው ሲዘዋወር ነበረ። ብዙዎቻችንን የነካ ምርቃት ነው። ለምን ብዙ ጊዜ መሪዎች በዚህ መልኩ ወደ ታች ህብረተሰቡ ውስጥ ገብተው እንደ አይነት ነገር ሲያደርጉ በብዛት አይታዩ። እንደዚሁም ደግሞ ከዚህ በፊት የነበራቸው የኑሮ አይነት የሚኖሩበት ቤት እና አሁን የተሰጣቸው የተሰራላቸው ቤት በዚህ ፍጥነት ማለት ነው በጣም የትየለሌ ነው፣ ይለያያል በጣም። እና ብዙዎቻችንን ይህ ነገር አስደንቆናል። እኔ እንግዲህ ያው ከምስጋና ውጪ ምንም ማለት አልችልም። እንደዚህ መልካም የሆኑ ነገሮች ቢሰሩ የነ ወይዘሮ ባዩሽ አይነት ታሪክ ያላቸው እናቶች በብዛት ስላሉ እንደዚህ በትንሽ ጊዜ በትንሽ ወጪ ህይወት መቀየር ይቻላል ነው የምለው። እንግዲህ መሪዎች የራሳቸው ስታይል ይኖራቸዋል። አንዳንድ ሰው እንግዲህ ይህንንም ነገር የሰሩት ጠቅላይ ሚኒስትሩ ያው ለፕሮፓጋንዳ ነው ብሎ የሚያስቡ ሰዎች ሊኖሩ ይችላሉ።
አንዳንዴ እኮ ለፕሮፓጋንዳም ቢሆን መልካም ነገር ሰርቶ እንደዚህ አይነት መልካም ነገር ሰርቶ ለፕሮፓጋንዳነት መጠቀም ብዙም አይከፋም። ነገር ግን እኔ በዚህ ጉዳይ ላይ እርግጠኛ መሆን የምችለው ጠቅላይ ሚኒስትሩ ህይወታቸውንም በዚህ መልኩ ስላሳለፉ በእናታቸው ዘንድ በሰፊው ተቀባይነት የነበራቸው እናታቸው በጣም ጥሩ እናት የነበሩ ስለሆኑ የእናቶች ምርቃትን አዘውትረው ይፈልጋሉ። እንደዚሁም የእናቶች ቁስል ጠልቆ የሚረዱ ይመስለኛል። ለምን አስተዳደጋቸውም እንደዛ ስለሆነ ማለት ነው። ጠቅላይ ሚኒስትሩ ለምን የሚስሩት ለምን በጣም ምስጋና ይገባቸዋል። ለዛም ነው ወይዘሮ ባዩሽና ጎረቤቶቻቸው ለጠቅላይ ሚኒስትሩ ይህንን የመሰለ የእናት ምርቃት ያንበሸበሿቸው። በጣም ደስ ይላል። መሪ በዚህ ደረጃ ወርዶ እንደዚህ ሲመረቅ ማየት በጣም ነው ደስ የሚለው። ይቀጥሉበት ለወረት አይሁን ነው የሚለው። እንግዲህ ለወይዘሮ ባዩሽ ለጎረቤቶቻቸው እንኳን ደስ አሉት፣ እንኳን ከጨለማ ዓለም ወጡ ነው የምንለው። ፈጣሪ እንግዲህ ለጠቅላይ ሚኒስትሩ እድሜና ጤና ሰጥቶ ደግሞ የበለጠ ከዚህ ደግሞ የበለጠ ነገር ሲሰሩ ያሳየን ነው የምንለው። እስቲ በወይዘሮ ባዩሽና ጎረቤቶቻቸው የተሰማችሁን ሼር አድርጉንና እንወያይበት። ስራውስ እንዴት ነው? መልካም አይደለም ወይ የሚለውንም እናወራበት። እንደተለመደው እናመሰግናለን እስከ መጨረሻው አብረን ስለነበርን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ ይሁኑ። በያላችሁበት ሰላም ጤና እመኝላችኋለሁ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።